ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አደራችኋል? ከአማራ ቴሌቪዥን የዕለት ሐሙስ ማለዳ ሰዓት ዜናችን ተጀምሯል። ሀብታሙ አባው የሰዓት ዜናውን መረጃዎች ያጋራችሁ አብራችሁ ቆይታ አድርጋለሁ። ጥሩ ጊዜ እንዲኖረን በመመኘት ወደ ቀዳሚው ዘገባ በዚሁ አመራለሁ። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ለጀነራሎችና ከፍተኛ የጦር መኮንኖች የስራ ምደባ ሰጡ። የክልሉ ርዕሰ መስተዳድር ጽህፈት ቤት ለአማራ ሚዲያ ኮርፖሬሽን እንዳስታወቀው ብርጋዴር ጀነራል ተፈራ ማሞ የክልሉ ልዩ ኃይል አዛዥ ሆነው ተመድበዋል። ሌሎች ጀነራሎችና ከፍተኛ የጦር መኮንኖች ደግሞ ልዩ ልዩ የጸጥታ ተቋማትን እንዲመሩ በርዕሰ መስተዳድሩ ምደባ ተሰጥቷቸዋል። አሸባሪው የትነግ ቡድን ከሀገር አልፎ ለምስራቅ አፍሪካ ቀጠናዊ ስጋት ነው ሲሉ የወልዲያ ዩኒቨርሲቲ የፖለቲካል ሳይንስ መምህሩ ሻለም ስዩም ተናገሩ። በወታደራዊ ዘርፍ የተገኘውን ድል በፖለቲካውም በመድገም ይህንን የጥፋት ኃይል ማጥፋት ይገባልም ብለዋል። በፍቃዱ የሮዳ ዝርዝር አለው። የአሸባሪው የህወሓት ቡድን በተደጋጋሚ ኢትዮጵያን ለማፍረስ ከሚጥሩ ሀገራትና አካላት ጋር በጋራ እየሰራ መሆኑን ሲገልጽ አድምጠናል። የቡድን የተለያዩ ፍላጎትን ይዘው ለማበጣበጥ የሚንቀሳቀሱትን በውስጡ ነው ከማገዝም ባለፈ ከፊት ነው እየመራ የዜጎችንም ህይወት እየቀጠፈም ነው። ይህ ደግሞ ይላሉ የወልዲያ ዩኒቨርሲቲ ፖለቲካል ሳይንስ መምህሩ ሻለም ስዩም፣ ቡድኑ ከሀገራዊ አንድነትና ጥቅም ይልቅ ፖለቲካዊ ጥቅምን የሚያስቀድም ለመሆኑ ማሳያ ነው ሲሉም ገልጸውታል። የፖለቲካ ጥቅሙ በልጦበት የሀገር ጥቅምን አሳልፎ በመሸጥና ከተለያዩ ሀገራቶች ጋር የተለያዩ አሻጥሮችን በመስራት በዓለም አቀፍ አደባባይ የተለያዩ ውሸቶችን መረጃ በማዛባትና መረጃ በማሳጣት ጭምር በሀገሪቱ ላይ እየተዘመተባት ያለው እውነት አለና ስለዚህ በዲፕሎማሲውም በተለያዩ በሀገሪቱ የግዛት አንድነት ላይ ጭምር የተቃጣ ችግር ነው። ስለዚህ አይደለም የአማራ ህዝብ፣ የአፋር ህዝብ፣ የኦሮሞው ወይም የሲዳማው ወይ የደቡብ ብቻ ሳይሆን የትግራይ ህዝብም ከነዚህ ሰዎች ሊጠበቅና ሊደረስላቸው የሚገባ ጉዳይ ነው ማለት ነው። የአሸባሪ ቡድን ተግባር ራሱን መልሶ ወደ ፖለቲካ የበላይነት ለማስቀመጥ በምስራቅ አፍሪካ ያለውን አለመረጋጋት እንደ መልካም አጋጣሚም እየተጠቀመበት ነው። ስለሆነም ይላሉ መምህሩ፣ የዚህ የጥፋት ኃይል ተግባር የአማራና የኢትዮጵያ ብቻ ሳይሆን የቀጠናውን እጅ ጠምዝዞ ለመግዛት ለሚፈልጉ ኃይሎችም አሳልፎ የመስጠትም እንቅስቃሴ ነው። ጂኦፖለቲካሊ እንግዲህ የዚህ የአፍሪካ ቀንድ የሚባለው ክፍል በትልቁ በተለይ የምዕራባውያንን አይን የሳበና በተለያየ ጊዜም እጃቸውን የሚዘረጉበት ነው። ስለዚህ ከዚህ ጋር ተያይዞ የውሃ ፖለቲካው አለ፣ የጂኦ ፖለቲካው አለ። እነዚህ ተደማምረው እንግዲህ የተለያዩ አካላት የራሳቸው ፍላጎትና የራሳቸው ማስፈጸም የሚፈልጓቸውና ማድረግ የሚፈልጓቸው ነገሮች አሉ። ስለዚህ ከዚህ አንጻር እንግዲህ ህወሓት ከሚሰጣቸው ከዓለም ላይ ያሉት ሚዲያዎችን የተለያዩ ተጽዕኖ ፈጣሪ ሰዎችን ሀገራትን ጭምር እና እንዲሁም ደግሞ በዚህ አካባቢ ቀጠናውን ለመቆጣጠር ከሚፈልጉ ሰዎች ጋር በጋራ በመስራትም ጭምር እነዚህ ነገሮች ሲያደርግ ቆይቷል። የኢትዮጵያ መንግስት ከዚህ ኃይል ጋር ሳይወድ የገባበትንም ጦርነት በአጭር ጊዜ ቢያጠናቀቅም በፖለቲካው ዘርፍ ያለው ውስንነት ዋጋ እንዳያስከፍለው መጠንቀቅ ያስፈልጋልም ብለዋል። ለዚህ መፍትሄው ይላሉ ሻለም ስዩም፣ ዲፕሎማሲ ስራዎችን ማጠናከር፣ ለዓለም አቀፍ መገናኛ ብዙሀንና ተቋማት የሚያሰራጨውን የሀሰት መረጃ ተከታትሎ ማፍረስ፣ የተለያዩ ተቋማትን ማጠናከርና ህዝባዊ አንድነትን መመለስም ተገቢ ነው ባይ ናቸው። ከዚህ ባለፈ ግን የተሰጠውን የጥሞና ጊዜ ባለመቀበል በአማራና በአፋር አዋሳኝ የጀመረውንም ትንኮሳ በፍጥነት በመቀልበስ የዜጎችን ደህንነት መጠበቅ የመጀመሪያው ተግባር ሊሆን ይገባል ሲሉም ገልጸዋል። መጀመሪያው ነገር ህዝብን ከጥቃት መከላከል ነው። ህዝብን ከጥቃት ለመከላከል ደግሞ የተለያዩ ተቃርኖዎች ሊኖሩ ይችላሉ፣ የተለያዩ የሀሳብ ልዩነቶች ሊኖሩ ይችላሉ። በዚህ ሰዓት ግን የሀሳብ ልዩነቶች፣ ተቃርኖቶች ወይም ደግሞ ብዙ የዛን ያክል አንገብጋቢ ያልሆኑ ነገሮች ወደኋላ ትቶ ወይም በይደር አስቀምጦ እያንዳንዱ ሰው በትብብርና በአንድነት መንፈስ ህዝቡ የተጋረጠበትን የህልውና አደጋ መከላከልና መቀልበስ እንዲሁም ደግሞ ህዝቡ ስል እንግዲህ የአማራን ህዝብ ብቻ አይደለም፣ የአፋርን ህዝብ ብቻ አይደለም፣ የትግራይን ህዝብ ጭምር የማዳን
ህብረተሰቡ ለጸጥታው መዋቅር የሚያደርገውን ጠንካራ ድጋፍ በመቀጠል መንግስት ማስፈላጊ መረጃዎችን በወቅቱ በማቅረብ በጠላት የሚነዙ የሐሰት ወሬዎችን መቆጣጠር ለዘላቂ ሰላም መስፈን ወሳኝ ነው። ይህ የጥፋት ኃይል የከፋፍለ ግዛን የስታሊንን መንፈስ የተሸከመ በመሆኑ ህዝቡ በአንድነት ይዋጋው ዘንድም ጠይቀዋል። በማይጸምሪ ግንባር የተሰለፉ የአማራ ልዩ ኃይልና ፋኖ አባላት አሸባሪውን የህወሓት ቡድን ለመደምሰስ በአስተማማኝ ዝግጅነት ላይ እንደሚገኙ ገለጹ። ሁሉም የህብረተሰብ ክፍል የጸጥታ ኃይሉን ሊደግፍ ይገባል ሲሉም የግንባሩ አባላት ጥሪ አቅርበዋል። ይርጉ ፋንታ አሁን የምንገኘው በማይጸምሪ ግንባር ነው። በዚህ ግንባር የአማራ ልዩ ኃይል ሚሊሻና ፋኖ ጥቃት የከፈተውን የህወሓት ወንበዴ ቡድን ከመከላከል አልፈው ወደ ማጥቃት ተሸጋግረዋል። ይህንን የሽብር ቡድን ሙሉ ለሙሉ ለመደምሰስ በሙሉ አቅም ላይ እንደሚገኙም ነግረውናል። ሰራዊታችን አንዱ ከዝግጁነት አንጻር በጣም ይጠናከረና በስነምሮም ይጠናከረ ከሰራዊታችን ጎን ነው። አማራነት ብቻም ሳይሆን ኢትዮጵያነት የሚለውን የጋራ አስተሳሰብ በመውሰድ አሁን ቢሆን በሰራዊታችንም በአመራሩም በእኛም ሁሉን ነገር የሎጂስቲክስ አቅርቦትም ይሁን እያንዳንዱ አጠቃላይ ዝግጁነታችን አጠናክረን አመራሩም ሰራዊቱም ይህን የጁንታ ርዝራዥ የጁንታ ቡድን ሙሉ ለሙሉ በሚያዳግም ሁኔታ አስፈላጊውን ድምሰሳ ስራ ለመስራት ዝግጁ ነው ያለ ነው። ያ እንግዲህ እስካሁን በጣም ዝግጁነት አለ። እኛም ብቻ ሳይሆን ማህበረሰቡም ጭምር ከኋላ እያገዘን ነው። እዚህ የገባ ጥላት ወይም ጁንታ ለመደምሰስ በታላቅ ቆራጥነት እየተንቀሳቀስን ነው ያለ፣ ወደፊት እየተራመድን ማለት ነው። ሁሉም የተሻለ አቋም ላይ እንዳለ ነው እየሰራ ነው የመጣው። አሁንም ቢሆን ያው ክልሉ በሚፈልገው ደረጃና እቺ ሀገር በምትፈልገው አካሄድ እየሄድ እንዳለ ነው የማውቀው። ወደፊትም እንደዛ እንደምንሆን እርግጠኛ ነኝ። የተሻለ የስነ ልቦናና ወታደራዊ አቋም ሰንቆ እየሄደ ነው ያለው። ህወሓት ዛሬ ሳይሆን ለ27 ዓመት ኢትዮጵያን ለበርካታ ጊዜ ለማፈናቀል አማራ ክልልን ብቻ ሳይሆን እንዲሁም ብሔር ብሔረሰቦችን ማነጣጠልና ኢትዮጵያን ማዳከም ስለሆነ አላማው በጣም ከበፊትም ተንኮሉንና ሴራውን እናውቀዋለን። አሁንም ቢሆን በመከላከያ ላይ የሚፈጽሙት ግፍና የአማራን ወሰን ለመውሰድ የሚያደርጉት ርብርብ አማራን ለማዳከም በሚያደርጉት ርብርብ ከመንግስት ጎን በመሆን ግዳጃችን ለመወጣት በጣም በሰፊ ዝግጁነት ስነልቦና ዝግጁነት የልብ ትጥቅ ታጥቀን ነው ተዘጋጅተን ያለ ነው። የልዩ ኃይል አባላቱ የኢትዮጵያ ስጋት የሆነውን የህወሓት ጁንታ ቡድን ለማስወገድ የህይወት መስዋዕትነት እየከፈሉ ይገኛሉ። ሌሎች ዜጎችም ኃላፊነታቸው እንዲወጡ ጥሪ አቅርበዋል። በተለያየ መንገድ ሊያፈራረሱ ሊበታትኑ የመጡ ኃይሎች ሙሉ ኃይል ሳይሆን ያላቸው ርዝራዥ ኃይሎች ናቸው። እነዚህ ርዝራዥ ኃይሎች ያልሆኑ ፕሮፓጋንዳና ያልሆኑ ሚዲያዎች ሶሻል ሚዲያዎችን በማዳመጥ ህዝቡን የማደናገር ስራ ይሰራሉ። በተጨባጭ እኛ ገብተን ግን አሁን በስራ ላይ ነው ያለ ነው። ስራ ላይ ስንገባ ግን አስፈላጊውን እርምጃ ለመውሰድ ህዝባችን እንዳይደናገር፣ ህዝባችንም ተረጋግቶ ሰላማዊ ኑሮ እንዲኖር፣ አገራችን መንግስትም የነደፈውን ህይወት የነደፈውን ንድፍ መሰረታዊ ልማት የተሳካ እንዲያደርግና የህዝባችን ደህንነት ለማረጋገጥ ሰራዊቱ በዝግጅት ላይ እንዳለ ቅድም እንደገለጹት ነው። ከዚህ ጎን ለጎን ሰራዊቱ አስፈላጊው መስዋዕትነት ለመክፈል የተዘጋጀ ሰራዊት እስከሆነ ድረስ አንድና አንድ የሚያስፈልገው የኢትዮጵያ ህዝብ በጋራ ሁሉም በመረባረብ ለሰራዊቱ አስፈላጊውን ድጋፍ ሊያደርግ ይገባል። በሞራኒቲም በገንዘብም እቺ ሀገር እንደ ሀገር ለመቀጠል ከተፈለገ የሁሉም ሰው ድርሻ እንዳለበት ለማንም ግልጽ ነው። ሁሉም ሰው ሁሉም ኢትዮጵያዊ ነኝ የሚል አገሩን የሚወድ ለዚች ሀገር ማድረግ ያለበትን ነገር ማድረግ አለበት። ብሔር ብሔረሰቦች ይህን መጥፎ የሆነ ቡድን አስተሳሰቡ ኢትዮጵያዊ ያልሆነ የሌላ አጀንዳ ተቀብሎ አገሪቱን የሚጎዳ በራሱ ቤት በሰራለት መከላከያ ላይ እርምጃ የሚወስድ በራሱ ወገን ላይ መጥፎ ጠባሳ የሚጥል ለትውልድ የማይጠቅም የሚሰራ መጥፎ አመለካከት ያለው መግዛት ብቻ እንጂ አገሪቱን ማሳደግ የማያውቅ መጥፎ ቡድን ስለሆነ ህወሓትን ለማስወገድ አይደለም የአማራ ክልል ህዝብ የኢትዮጵያ ወጣት በሙሉ ከመንግስት ጎን ቢሆን ግዳጁን ቢወጣ እላለሁ። የጁንታውን ቡድን እስከ ወዲያኛው ለማስወገድ ልዩ ኃይሉ ሚሊሻውና ፋኖ ከመቼውም ጊዜ በላይ ዝግጁ መሆኑ ተገልጿል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ይርጉ ፋንታ ነኝ ከማይጠመሪ ግንባር። አሸባሪው የህወሓት ቡድን በአፋር ክልል አለሌ ሱሉላ በሚባል አካባቢ ሜዳይ በሚል የሰየመው ኃይል የሽብር ጥቃት በመፈጸሙ ሙሉ በሙሉ መደምሰሱን የኢፌድሪ የሀገር መከላከያ ሰራዊት አስታወቀም። የኢፌድሪ የሀገር መከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳና ለኢትዮጵያ ዜና አገልግሎት እንደገለጹት አሸባሪው የህወሓት ቡድን በአለሌ ሱሉላ አካባቢ የሽብር ጥቃት በመፈጸሙ ሙሉ በሙሉ ተደምስሷል።
በተጨማሪም በቆቦ በከፈተው ተመሳሳይ የሽብር ጥቃት መከላከያ ሰራዊት በወሰደው የመከላከል እርምጃ ቡድኑ መደምሰሱን ጠቁመዋል። ለውጊያ ያሰማራቸው በርካታ ህጻናትንም መማረካቸውን ኮሎኔል ጌትነት ተናግረዋል። መንግስት ለትግራይ ህዝብ በማሰብ የወሰደውን የተናጠል የተኩስ አቁም ቡድኑ የሽብር ተግባር ለመፈጸም እንደ መልካም አጋጣሚ እንደወሰደው ጠቅሰው አሸባሪው ህዋት ትንኮሳ ከፈጸመ የመከላከል እርምጃ እንደሚወሰድም አረጋግጧል። አሸባሪው ህዋት የኃይል ትንኮሳ ለማቆሙን በማየት ለመከላከያ ሰራዊት መንግስት ትእዛዝ ከሰጠ ቡድኑ ላይ የማያዳግም የእርምት እርምጃ በመውሰድ ቡድኑን ለማጥፋት ሰራዊቱ ዝግጁ መሆኑን አስታውቀዋል። በሀገር ጉዳይ እንደማይደራደሩና ለውጭ ጣልቃ ገብነት እንደማይበገሩ የማይካድራ ወጣቶች ተናገሩ። ትላንት ጅብ ሆኖ ሊበላን የመጣን ባንዳ አሻፈረኝ ብሎ ወደኛ ከገሰገሰ እንዳመጣጡ ለመሸኘት ዝግጁ ነንም ብሏል ወጣቶቹ። ጌታቸው ገደፋ በራሳችን መሬት እነሱ ባለቤት እኛ ጭሰኛ ሆነን የጭቆና ቀንበር ተጭኖብን ለአመታት ዘልቀናል ይላሉ የማይካድራ ከተማ ወጣቶች። የግፍና ጭቆና አልበቃ ያለው አሸባሪው ትነግ ከሰባዊነት በወጣ ሰይጣናዊ ተግባር የፈጸመው የዘር ማጥፋት ጭፍጨፋ በጥቁር መዝገብ ተከትቦ የሚኖር የግፍ ጥግ ማሳያ ነው ብለዋል። አሁንም ድረስ ከህዝብ ውስጥ ሆነው ያሸባሪውን የትነግን ተልእኮ ለማስፈጸም የሚሯሯጡ ግለሰቦች ከድርጊታቸው እንዲታቀቡም አሳስቧል ወጣቶቹ። እግዚአብሔር ይመስገን ያ ግፍም ዛሬን ድል እንድናርጎናል የተመሰገነ ይሁን። ያም አልበቃቸው ብሎ አብረን አንበላም አላልናቸው፣ አብረን አንጠጣም አላልናቸው፣ እንካፈል አብረን እንብላ እናንተ ህዝብ ናችሁ ህዝብ ነን ነው ያልናቸው እንጂ እናንተ አትስበሉም እኛ ብቻ እንብላ አላልናቸው። እግዚአብሔር ያሳያችሁ። አይታችኋቸዋል ጭካኔያቸው። ባጎረሰው እጃችን ነክሰውን አልበቃቸው ብሎ ምታውቋት ናት ማይካራችን ታውቋታላችሁ አርገውን የሄዱ ተጨፍጭፈን ታርደን ያለቀነ ሰዎች እዚህ አንዳንድ ወገን ወንድሞቻችን ብለን በደገፍናችሁ የተለያየ ምስጢር እየላካችሁ ያልሆነ ሴራ ምትልኩ ሰዎች እንድትተውልና በጥብቁ በወንድምነት አምላክ አውሮ በመበላት አምሮ በመጠጣት አምላክ እንለምናችኋለን። ያሸባሩ የተነግቡድን ለውጭ ሀገራት ኃይሎች በመላላክ የአማራን ህዝብ ብቻ ሳይሆን የኢትዮጵያን ታሪክ ለማጥፋት ሲሰራ የኖረ ባንዳ መሆኑን እናውቃለን ያሉት የማይካድራ ወጣቶች ተላላኪ ቡድኑ ከዚህ ድርጊቱ እንዲታቀብም ጠይቀዋል። በጎረሰ እጃችን አንገታችን ቆረጠው። እኛ ደግሞ እንግዲህ ትግስታችን ተጨረስነ በኋላ ግን እኛም እንቆርጣለን። ህዝብ ምን አረገ? አማራ ህዝብ ባያቱ መሬት እንዲያው እስቲ ልጅነታቸውን ይብሉና እንዲያው የልጅ ታል እንኳን አላካፈሉንም። ስለዚህ በጣም ነው ማመሰግነው። ክብር ለልዩ ኃይላችን፣ ክብር ለምንሻችን፣ መላው ሰፊ ህዝባችን ይዘን ማንወጣው ዳገት የለም። እኔ ለበኩሌ ማንኛውን ማስተዋጦ በሚመራኝ አካል እወጣለሁ የሚል እምነት አለኝ። ወደ ኋላ ማናውቅ ህዝቦች መሆናችንን እኛ ብቻ አይደለም እንመሰክረው፣ ዓለም ይመሰክራል። ቆሻሻውና ባንዳው ወይም ጁንታ ተብሎ የተሰየመው ዛሬ ታሪክ አልባው ታሪካችንን ሲያጠፋ ምኑሯል። ድጋሜም ደግሞ እንዳይነሳ አርጎ ለማጥፋት ሴራ አሲሮ ሲሰራ ኑሯል። ይህን እንደሚያስፈጽምላቸው የዓለም መንግስታት ዛሬ ሀያላንን እያሉ የሚያወሩት ይህን ስለሚያስፈጽምላቸው ስልጣን አስይዘውት ነበር። ህዝቡ ግን በእንቢተኝነት ከስልጣን እንደወረወረው ሲያውቁ ዛሬም በተጽዕኖ ከኛ ውጭ ማን ያዝዛችኋል? በራሳችሁ ገንዘብ፣ በራሳችሁ መሬት ወይም በራሳችሁ ሞራል ልታዝዙ አትችሉም እያሉ የነሱን አስፈጻሚ ዛሬም ጎትቶ በአማራ ህዝብ ላይ በኢትዮጵያ ላይ ለመጫን የሚያደርጉትን ሂደት ትውልዱና ወጣቱ ያውቃል። ይህንን ኃይል አንኮታኩቶና የመጨረሻ ግባተ መሬት ለማድረስ ሁሉም ዝግጁ ነው። ያን ጊዜ ያልፈን እዚህ ደርሰናል። እየሞትን በስተናል። እያነስን ከፍ ብለናል። ከዚህ በኋላ ግን በአንድ እጃችን እርፍ በሌላ እጃችን ብረት አንግበን እንዋጋለን ሲሉም ተሰምተዋል። ሁላችንም ታጥቀን ባለና አቅም ባለና አመለካከት ለማንም እንድንበገር አንፈልግም እኛ።
ከዚህ በኋላ ይበቃናል። ለጡት ነካሽ ጁንታ ተጨንቀን እስከመቸ ልንኖር? የንጭፍጨፋ መክቶ የመጣ ትውልድና ህዝብ ነው እዚህ ጋር ያለው። እንኳን መሳሪያ ይዞ ወደ ኋላ ሚለው በባዶጁ ያባቶቻችንን ታሪክ አንረሳም ያለ በባዶጁ ዱላና ድንጋ ሳይዝ ተፋልሟል። ተፋልሞም የዛሬ ውጤት መጥቷል። ይሄን ውጤት ለማስቀጠል እንደራጅ እናደራጃችሁ ብላችሁ ስትሉንኛ እንደራጃለን። ምንም ችግር የለም እንደራጃለን። ምንም መደራደር አያስፈልግም። የውጭ ጣልቃ ገብነትም እኛ ሊበግረን አይገባም። ጊዜ ነው። እኛ ደግሞ እየሞትን የምንበዛ አይታችኋል። ብዙ ሰው እኮ ሞቷል። እዚህ ቦታ ላይ እኮ ታርዷል ብዙ ወጣት። ግን የምታዩት አሁንም ብዙ ነን። የማይካድራ ወጣቶች በአካባቢያቸው ብሎም በሀገራቸው ሰላም ዙሪያ ምክክር አድርገዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጌታቸው ገደፋው ማይካድራ። ሀገርን ለማፍረስ የተነሳውን የጁንታ ቡድን ለመደምሰስ ዝግጁ መሆናቸውን በምስራቅ ጎጃም ዞን የቀድሞው የሀገር መከላከያ ሰራዊት አባላት ገለጹ። አባላቱ የመንግስትን ጥሪ በመቀበል ለሀገር የማንከፍለው መስዋዕትነት አይኖርም ብለዋል። የኔን ዓለም የቀድሞ መከላከያ ሰራዊት በምንም ታምር ወደ ኋላ አይልም። ኢትዮጵያ ተደፍራ ማየት የሚችል እኔ አሁን ነው እየሞትኩ ያለሁት። ሳልሞት እየሞትኩ ያለሁት አገራችን እንዲሆና በማየቴ ነው እየሞትኩ ያለሁት እና ይህን መከላከል ግዴታ ስላለብን በእኛ በኩል አትጠራጠሩ፣ በሚፈቀደው አቅማችን በሚፈቅደው እናገለግላልና ሀገራችንን ለማንም ብለን አይደለም ለሀገራችን ስንል ነው። አሁንም ለሀገሬ የሚፈስ ደም አለኝና አሁንም በሀገሬ ጉዳይ ላይ አሳትፉኝ የሚል ጥያቄ ነው ይዞ የኖረው። ጉልበትና አቅም ኖሮ ለሀገር ደምን ለማፍሰስ የሀገርን ህልውና ለማስከበር እድሜ ገደብ ሊሆናል ይችላል የሚል እምነት የለኝም። በሚሰጠን አደረጃጀትና አሰላለፍ መሰረት ለሀገራችን እንቆማለን። የቀድሞ የሀገር መከላከያ ሰራዊት አባላት ቀድሞም ለሀገርና ለወገን ክብር ዘብ የቆምን ነበርን። አሁንም ደምና ጥንታችንን ገብረን ሀገሪቱን እናስቀጥላለን ብለዋል። ሀገራችን ትጠቀምብን ካል ቆይተናል። ለዚህ መብቃታችን አሁንም እንኳን ደስ አለ። ለዚች ለአንዲት ኢትዮጵያ ለህዝቧ ነጻነት ለህዝቧ አንድነት የቀድሞ የሀገር መከላከያ ሰራዊት እማይሆነው የለም። አሁን በዚህ አካሄዳችን ከተንቀሳቀስ ለአንዲት ኢትዮጵያ ቀርቶ ለዓለምም የነበረ ግርማ ሞገሷን እንመልስላታለን። የሀገር ዳር ድንበር አስከብረዋል። ዛሬ ብቻ አይደለም ይሄ ሰራዊት ለመዋጋት የሚፈልገው ሰራዊቱ እናት ልጇን የምታሳድገው አገር ስትኖር ነው። ይህ ሰራዊት ደግሞ አገሩን ከእናት በላይ ነው የሚወደው። ምክንያቱም አገር ከሌለ እናትም እኔም እናንተም ማንም የኢትዮጵያ ህዝብ አይኖርም እና ለዚህ ለእናት አገር ዛሬም ዝግጁ ነን። የማህበሩ ሰብሳቢ መቶ አለቃ ምሉ አዳም ይሁኔ ትናንትም ዛሬም ለኢትዮጵያ ህልውና የሚተጋ ወታደር አለን፣ በሀገር ህልውና የመጣውን ጠላት ድል ለማድረግ የቀድሞው የሀገር መከላከያ ሰራዊት ተዘጋጅተናል ብለዋል። ከራሱ በላይ የሚያስቀድም ሀገርን ነው። ከራሱ ይልቅ ሀገሬን ነው የሚለው። ሀገሬን በማለትም ነው ብዙ መስዋዕትነት በተግባር የከፈለው። ያለው ስሜት በኢትዮጵያ ላይ የተነሳሱ ጠላቶችን አቅሙ በፈቀደ መጠን ለማሳፈር ያለው ዝግጁነትና ቁርጠኝነት ከፍተኛ ነው። የቀድሞ የሀገር መከላከያ ሰራዊት አባላት በሀገራዊ ጉዳዮች ላይ ተወያይተው ውሳኔዎችንም አስተላልፈዋል። አሁን ደግሞ ከዘመቻ ህልውና ዘገባዎቻችን መልስ የወቅቱን ግብርና ተኮር ዘገባዎች እናቀርባለን። በአማራ ክልል ባለፉት 2 ዓመታት ብቻ ከ3 ቢሊዮን በላይ ችግኞች የተተከሉ መሆኑን የአማራ ክልል ግብርና ቢሮ አስታወቀ። ቢሮው ህብረተሰቡ ከህልውና ዘመቻ ጎን ለጎን በአረንጓዴ አሻራ መርሃ ግብርም የሚደረገውን ተሳትፎ አጠናክሮ እንዲቀጥል አሳስቧል። ቢሮው የ2013 የክረምት ወራት የአረንጓዴ አሻራ ችግኝ ተከላ መርሃ ግብር ንቅናቄ መድረክ በእንጅባራ ከተማ ተካሂዷል። ሳሙኤል አማረ ዘግቦታል። ግዛቸው ያደርጋል ያቀርበዋል። በሀገሪቱ በ4 ዓመታት ውስጥ 20 ቢሊዮን ችግኞችን ለመትከል ከተያዘው እቅድ ውስጥ በአማራ ክልል ብቻ ባለፉት 2 ዓመታት ከ3 ቢሊዮን በላይ ችግኞች የተተከሉ ሲሆን ከ78% በላይ የሚሆኑት ደግሞ መጽደቃቸው ታውቋል። በክልሉ በዘንድሮ የክረምት ወቅት የሚካሄደው 3ኛ ዙር የአረንጓዴ አሻራ የችግኝ መርሃ ግብር ለሀገር በቀል ችግኞችና ኢኮኖሚያዊ ጠቀሜታ ላላቸው አትክልትና ፍራፍሬዎች ልዩ ትኩረት ይሰጣል ያሉት የአማራ ክልል ግብርና ቢሮ ምክትል ቢሮ ኃላፊ አቶ ተስፋውን መንግስቴ የሚተከሉ ችግኞችም ተገቢውን እንክብካቤ እንደሚደረግላቸው ገልጸዋል።
ያመት የሀገር በቀል ችግኞችም አሉ። ሁለተኛ ደግሞ የኢኮኖሚ ጠቀሜታ ያላቸው በተለይ አትክልትና ፍራፍሬ ፍራፍሬ የቆላ ፍራፍሬ የደጋ ፍራፍሬም አብሮ እዚህ ችግኝ ተከላው ላይ ዝም ብሎ ባህር ዛፍ ብቻ ሳይሆን ሌሎችም የሀገር በቀል ችግኞችና እነዚህ ኢኮኖሚካል ጠቀሜታ አርሶ አደሩ ወደፊት የሚጠቀምባቸው ችግኞችም አብሮ እንደሚተከሉ ነው በዚህ በውይይታችን እየተነጋገርን ያለ ነው። እንግዲህ ትልቁ ነገር ከተከልን በኋላ ዙሮ አለ ወይም ደግሞ አለመያዝ ሳይሆን እዚህ የምንግባባው ተተከለ ከዚያ በኋላ መንከባከብ የሚለውን ነው። እውነት ለመናገር በተለያዩ ቦታዎች በባለፈው ዓመት የተከልናቸው ችግኞች ዙረን ስናያቸው ይጸደቁታሉ፣ አልፎ አልፎ ደግሞ ችግር ያለባቸው አሉ። ስለዚህ ከዚያ ትምህርት ወስደን በዚህ ዓመት ግን የምንተክላቸውን ሁሉም በግልም የሚተከሉ አሉ፣ በተቋም የሚተከሉ አሉ፣ እንደገና ደግሞ በአርሶ አደሩ በኮሚኒቲ በወል መሬቶች ላይ የሚተክሉ አለ። ስለዚህ እነዚያን የበለጠ ተንከባክበን ወደሚፈለገው ደረጃ ማድረስ ነው። ወቅቱ የአማራ ማንነት ላይ ያነጣጠረ ጦርነት የታወጀበት ወቅት ቢሆንም አርሶ አደሮችና የሥራ ኃላፊዎች ከህልውና ዘመቻው ጎን ለጎን በግብርና ልማት ስራዎች ላይ ትኩረት ሰጥተው መንቀሳቀስ እንዳለባቸውም አቶ ተስፋውን አሳስበዋል። ጦርነቱ የህልውና ጉዳይ ነው፣ ምንም ጥርጥር የለውም። ግን ደግሞ እንደዛ ሆነ ጦርነት ብቻ ፎከስ አድርገን የልማት ስራው ልተው አንችልም። ለምሳሌ በአሁኑ ሰዓት የእርሻ እንቅስቃሴ ያለ፣ ችግኝ ተከላ አለ፣ አንበጣ አለ፣ ሌሎችም ስራዎች አሉ። ስለዚህ እነሱን ጎን ለጎን በሁለቱም ውጊያ ናቸው። በዚህ በኩል የደህንነት የምትታገልበት አንድ የትግል ምዕራፍ ነው፣ በሌላ በኩል ደግሞ ጦርነቱ አለ። ስለዚህ ሁለቱንም አብረን ህብረተሰቡ በጋራ አቀናጅቶ መምራት አለበት ነው። የንቅናቄ መድረኩ ተሳታፊዎችም ሶስተኛ ዙር የአረንጓዴ አሻራ መርሃ ግብርን በስኬት ለማጠናቀቅ የመትከያ ቦታና ችግኞች በወቅቱ ተዘጋጅተው ወደ ተግባር መግባታቸውን ተናግረዋል። ወደ 28.5 ሚሊዮን ችግኝ ነው የምንተክለው በምስራቅ ጎጃም ዞን። ለዚህ የሚሆን የተከላ ቦታ ዝግጅት፣ ኮርኔት የመውሰድ ካርታ የማዘጋጀት ባለቤት እንዲኖረው የማድረግ ስራ፣ ችግኞችንም በተመሳሳይ የማዘጋጀት ስራ ተሰርቷል። አሁን ዛሬ በምናደርገው የንቅናቄ መድረክ ላይ ክልሉ እየሰጠን ባለን አቅጣጫ መሰረት ከፊታችን ሐሙስ የተከላ ስራውን በሁሉም አካባቢዎች በ18ቱም ወረዳዎች በ347 ቀበሌ በ1401 የተከላ ቦታ ላይ በአንድ ጀንበር በንቅናቄ እናስተክላለን በሚል ዝግጅት አድርገን እየተንቀሳቀስን ያለንበት ሁኔታ ነው ያለ። የአመቱ በተለይ ብሔረሰብ አስተዳደሩ 1% የደን ሽፋኑን እያሳደገ የመጣና በዚህ ወቅት 38% የደን ሽፋን ያለው ዞን ነው። በተለይ በዚህ አመት ደግሞ 1% ግብ ጥለን 39% ለማድረስ ነው ስራ እየሰራን ያለ ነው። ባለፈው 3 አመታትም ከ100 ሚሊዮን በላይ የሚጠጉ ችግኞች እንደ ብሔረሰብ አስተዳደር እየተተከሉ መጥተዋል። በባለሙያዎች በዞንም በክልልም እንደዚሁም ደግሞ በፌደራል ባለሙያዎችም ከ80% በላይ የተከልናቸው ችግኞችም ጭምር የጽድቀት ምጣኔ ያላቸው መሆኑ የተረጋገጠና እያንዳንዱ የተተከሉበት መሬት ላይ ደግሞ በተለይም ጂፒኤስ ኮርዲኔት ተወስዶ ካርታ ተሰርቶላቸው ባለቤት ኑሯቸው ጭምር ነው እየተተከሉ ያሉ። በክልሉ በዘንድሮ የክረምት ወቅት ለመትከል ከታቀደው 2 ቢሊዮን ችግኞች ውስጥ ከ224 ሚሊዮን በላይ የሚሆኑት ሀገር በቀል የደን ችግኞችና አትክልትና ፍራፍሬዎች እንደሆነም ከቢሮው ያገኘነው መረጃ ያሳያል። የደብረ ማርቆስ ግብርና ምርምር ማዕከል የአፈር ለምነትን ለመጨመር የሚያቀርባቸውን ግብዓቶች ምርታማነታቸው እየጨመረ መሆኑን የኢጋድማ ቀበሌ አርሶ አደሮች ተናገሩ። በቀበሌው በአንድ ቀን 60 ሄክታር መሬት በኩታ ገጠም በስንዴ ዘር መሸፈንም ተችሏል። የገርማ ላማረ ዝርዝር አለው። በተያዘው ክረምት ከ60 ሄክታር በላይ መሬት በየጋግና ቀበሌ በስንዴ ዘር ተሸፍኗል። የደብረ ማርቆስ ግብርና ምርምር በጥናት ያገኛቸውን የአፈር ማሻሻያ ለምነትን የሚጨምሩ ቴክኖሎጂዎችን ለአርሶ አደሮች ድጋፍ ማድረጉን ተጠቃሚዎች ተናግረዋል። የደብረ ማርቆስ ግብርና ምርምር የአርሶ አደሩን ችግር ፈቶ ከነበረበት ችግር ከነበረበት አርንቋ ነጻ ለማውጣት እንደገና ግን ቃል የገባም አለ። አሁንም ቢሆን በጎን እያገዘን ያለ ከእርሻ ጀምሮ እንደገና ግን የደግሞሽ እርሻ በማሳረስ የቀበሎች ግብርና ባለሙያዎች አብረው እንደገና ግን በሙያ እገዛ እንደገና ግን በማገዝ የሚዘራበትን ቀን የሚታረስበትን ቀን በቀን በአርሶ አደሩ ጎን አብረው ተሰልፈው እንደገና እውቅና በመስጠት ላይ ይገኛል። ወራ ሲዳማ አፈርን ለማጥፋት ያንም አቅርበውልናል። እንደገና ደግሞ ምርጥ ዘር ስንዴ ሁሉ አቅርበውልናል። በክላስተር መዝራት ውጤታማ ይሆናል ተብሎ ነው የምንጠብቀው። ካሁን ቀደም በተለምዶ ነው እንዘረ ነበር በብትን እና አሁን በኩታ ገጠም እንግዲህ የደብረ ማርቆስ ዋና አፈር ምርምር ይህን ተፈጥሮ ሀብት ስራ ስንሰራ ሁሉ በደንብ አድርገው አስተምረውን ይህን ከም ሁሉ ሰራ እና ስለዚህ የኩታ ገጠም በሙሉ አሁን እየዘራን እንገኛለን። የጎዛምን ወረዳ ግብርና ጽህፈት ቤት ኃላፊ አቶ እንዳዘዘ ጓዴ ከ24000 ሄክታር በላይ መሬት በስንዴ ዘር ለመሸፈን ስራዎች እየተሰሩ መሆኑንም አስረድተዋል። የአርሶ አደሮችን በክላስተር በማደራጀት በአንድ ቀን እንዲያርሱ እና እንዲዘሩ
ኋላ ምርቱን ባንድ ቀን ለመሰብሰብ ያመች ዘንድ ሰፊ ውይይት ተካሂዷል። በቀን መዝግጅት ደረጃ ዛሬ ላይ እንግዲህ እንደምታዩት የተግባር ስራው ላይ ሆነን በ161 አርሶ አደሮች 60 ሄክታር ላይ ምርጥ ዘር ስንዴ 90 ኩንታል ተጠቅመን ዛሬ እየተዘራ ያለበት ሁኔታ አለ ማለት ነው። ይሄንን ቀደም ተብሎም 916.5 ኩንታል ኖራ አሲዳማ መሬትን ለማሻሻል በኖራ ተጨምሮበታል እዚሁ ክላስተር ላይ ማለት ነው። በወረዳችን እንደሚታወቀው የስንዴ ኮሙዲቲ ነው። 24218 ሄክታር ስንዴ እንሸፍናለን። 65% ድርሻ ይዛል ያጠቃላይ የመሬቱን። ስለዚህ ይሄንን አሁን ጀምረን በደጋማው አካባቢ አሁን የተጀመረበት ሁኔታ አለ። ሲቀጥልም በቆላማዎች አካባቢ ይቀጥላል። በ13 በ14 ይበዛና ተቃለላለን። እስካሁን ድረስ እነዚህ ሰብሎች የተሸፈኑበት ሁኔታ አለ። ከዚህም ውስጥ የ76% የሚሆነው በተሻሻሉ አሰራሮች ለመሸፈን ጥረት ተደርጓል። የደብረ ማርቆስ ግብርና ምርምር ዋና ዳይሬክተር አቶ ያለው ማዘንጊያ ተቋማቸው ያፈርና ውሃ ጥበቃ ስራን በማጠናከር ምርትና ምርታማነትን እንዲጨምር ለማድረግ በ7 ወረዳዎች እየሰራ እንደሚገኝ ገልጸዋል። ምናልባት በጋ ላይ የሰራናቸው ሌሎች ስራዎች የፊዚካላዊ ያፈርና ውሃ ጥበቃ ስራ ወደ 23 ሄክታር የሚሆን የሚሸፍን መሬት ላይ የእርከን ወይንም የፋንያጁ የምንለውን የእርከን አይነት ኦልሬዲ አርሶ አደሩ በማንቀሳቀስ ያ ስራ እንዲሰራ ሆኗል ማለት ነው። አሁን ደግሞ የክረምቱን ወቅት በመከተል ይሄንኑ በፊዚካላዊ የአፈርና ውሃ ጥበቃ ስራ የተሰራውን ማጠናከር ስለሚያስፈልግ በስነታዊ መንገድ ወደ 50 ሺህ የሚደርሱ የተለያዩ ችግኞች የተዘጋጁበት ሁኔታ አለ። የመሬቱም ለምነት በዛው ልክ በጣም የቀነሰ በመሆኑ አሲዳማነትም ወይንም የአፈር ቆምጣጣነት የምንለው ችግርም በስፋት እየተከሰተ ያለበት ሁኔታ ስላለ የአፈር ናሙና በመውሰድ የአፈሩን ጤንነት በመመርመር እዛ ላይ በመመርኮዝ ወደ 900 ኩንታል የሚሆን ኖራ እንግዲህ ለአርሶ አደሩ እንዲደርስ ተደርጎ ያ ከአንድ ወር በፊት አካባቢ እዚህ የምታዩት መሬት ላይ አርሶ አደሩ በትኖታል ማለት ነው። አፈሩ ላይ ያቀላቅሎታል ማለት ነው። በይጋግና ቀበሌ ከ250 በላይ አርሶ አደሮች ከ60 ሄክታር በላይ መሬት በስንዴ ሰብል መሸፈናቸውን የወረዳው ግብርና ጽሕፈት ቤት መረጃ ያሳያል። ለአማራ ሚዲያ ኮርፖሬሽን ይገርማል ለአማራ ከደብረ ማርቆስ። የአፈር ማዳበሪያ ዩሪያ በወቅቱ ባለመቅረቡ ሰብላቸውን ያለ ማዳበሪያ ለመዝረት መገደዳቸውን በደቡብ ጎንደር ዞን የሰዴ ሙጃና የስማዳ ወረዳ አርሶ አደሮች ተናገሩ። የዞኑ ግብርና መምሪያ በበኩሉ ችግሩን ለመፍታት በተደጋጋሚ ጥያቄ ባቀርብም መፍትሄ አልመጣም ብሏል። የክልሉ ግብርና ቢሮ ችግሩን ለመፍታት እየሰራው ነው ብሏል። አዲሱ ዳዊት በዚህ ጉዳይ ላይ ዝርዝር አለ። ምርትና ምርታማነትን ከፍ ለማድረግ ከሚያስችሉ የዘመናዊ ግብርና ውጤቶች መካከል የአፈር ማዳበሪያን በአግባቡ መጠቀም አንዱ ነው። በደቡብ ጎንደር ዞን የሰዴ ሙጃ ወረዳና የስማዳ ወረዳ አርሶ አደሮች ግን በተለይ የዩሪያ ማዳበሪያ በሚፈልጉት ልክና በወቅቱ አለመቅረብ ችግር እንደሆነባቸው ይገልጻሉ። አሳይቶ ሲያበቃ መንግስት ድያን እንዲ ሊያደርግ የፈለገበት ምክንያቱም ምንድን ነው? የመንግስት ችግር ለምንድን ነው? እማናውቀው መሬት ለምን አሳወቀን? ፊት እንደ ነገሩ ይቀባ የነበረ ዛሬ ገበሬው አወቀውና ለመደና እንዲያውም በፊት ነው የተቀራመታት ማዳበሪያይቱን። አርሶ አደሮቹ የዘር ወቅት ሳያልፍ በሚል በቆሎ፣ ስንዴና ገብስ የመሳሰሉ ሰብሎችን ያለ ዩሪያ ማዳበሪያ እንደዘሩ ይናገራሉ። በቀጣይ የማይቀርብ ከሆነም ጤፍን በተመሳሳይ መንገድ እንደሚዘሩ ገልጸዋል። በዚህም የምርት መቀነስ ይከሰታል የሚል ስጋት አድሮባቸዋል። ግባት ሚያዝያ ጀምረን ነበር እኛ የምንፈልገው፣ ግን ዛሬ በቃ ታለ ዩሪያ ነው አሁን ስንዴ የምንዘራው ዝም ብለን ማለት ነው። ገና ጤፍ አልዘራንም እየጠበቅን ነው። ግን እዛ ቢቀር ምን እናደርጋለን? ዘርዋለን ጌታና ምንን አሁን ታላ ማዳበሪያ ዘራ ምርታ እናገኝ ምና ማሳው ማዳበሪያ ለምዷል። ዩሪያ እና ዲያቡን አቀላቅለን እንዘራዋለን። የዛዚያ ጥሩ ስንዴ ጥሩ ምርት እናገኛለን። ጥሩ ጤፍ እናገኝ ነበር፣ ግን አሁን የለም። ቤተሰብ ምር ሊራቆት ሆነ። እንግዲህ ያለ ማዳበሪያ ከዘራ ነው ቤተሰብ ሊራቆት ነው ሆነ። የደቡብ ጎንደር ዞን ግብርና መምሪያ ኃላፊ አቶ አዲስ ተፈራ የዩሪያ ማዳበሪያ ባቀድነው ልክና ጊዜ ባለመቅረቡ እንደ ዞን የሰብል ልማት እንቅስቃሴያችን ላይ እንከን ፈጥሯል ብለዋል። አሁን ባለው ሁኔታ ወደ 40% የሚሆነው ዩሪያ አልገባልንም እስካሁን። ይሄ ማለት ወደ 171 ሺህ ኩንታል ይሆናል። ቀላል ነገር አይደለም እና በፌዴራል ደረጃ መጀመሪያ የትራንስፖርት ችግር ነው ተባለ፣ በኋላ አለቀ ተባለ፣ አሁን ደግሞ አንድ መርከብ ገብታለች እንደዚህ የሚል ነገር አለ። ከዛችም የተመደደበልን ወደ 41 ሺህ ኩንታል ነው የሚል ነው። ገና ያልመጣ ማለት ነው እሱ። ያቺ መጣም ችግር አትፈታም፣ እየመጣችም አይደለም አልደረሰችም። እና ዩሪያ ላይ ያለው ነገር በጣም ሲቪር ነው። እዚህ አንጻር የሚቀንስ ምርት ይኖራል ማለት ነው።
የአማራ ክልል ግብርና ቢሮ የግባት አቅርቦት ዳይሬክተር ተወካይ ወይዘሮ ሙሽራ ሲሳይ ቀደም ብለን በመስከረም 2013 ዓ.ም ምርት ላይ ከ3.2 ሚሊዮን ኩንታል በላይ የዩሪያ ማዳበሪያ እንዲቀርብልን ለግብርና ሚኒስትር ጠይቀን በጥያቄያችን መሰረትም ግባት እየተጓጓዘ ነበር ብለዋል። በመሆኑም በመካከል በተፈጠሩ ወቅታዊ ሀገራዊ ጉዳዮች ምክንያት መጓተት በመፈጠሩ እስካሁን 2.8 ሚሊዮን ኩንታል ዩሪያ ማዳበሪያ ነው የቀረበው ብለዋል። ችግሩን ለመፍታት ከግብርና ሚኒስትር ጋር በርብርብ እየሰራን ነው ያሉት ወይዘሮ ሙሽራ ከዚህ ሳምንት ጀምሮ ከወደብ ወደ ክልላችን የሚገባ የዩሪያ ማዳበሪያ አለ ብለዋል። እንዳገር ስታዩ ግን እንዳገር የተፈጠረው የዩሪያ እጥረት ነው። ያም ሆኖ ግን በተቻለ መጠን አርሶ አደሩን ተደራሽ ለማድረግ 100% ባታረከው ተደራሽ ለማድረግ ግን የራሱን ጥረት እያደረገ ያለበት ሁኔታ ነው ያለው። አሁንም ግን ወደብ ላይ ያሉን መርከቦች አዲስ የገቡ ከነገ ጀምሮ የሚጭኑ ማለት ነው። ወደ 247 ሺህ ኩንታል የሚሆን ወደብ ላይ ያለን እሱን ደግሞ ከነገ ጀምሮ ደግሞ በፍጥነት እየተጫነ የሚመጣበት ሁኔታ ነው ያለው። ምንም እንኳን የዩሪያ ማዳበሪያ በመዘግየቱ ምክንያት ከሰብል ጋር ተቀላቅሎ ጥቅም ላይ መዋል ባይቻልም ከሰብል ቡቃያ ላይ በመጨመር የሚከሰተውን የምርት መቀነስ የጎላ እንዳይሆን ማድረግ ይቻላል ብለዋል ወይዘሮ ሙሽራም። አሁን አብዛኛው አርሶ አደር ዘራ የምትለው አሁን አንዳንድ ወረዳ ላይ ሊሆን ይችላል። ሌሎች ግን እየተጠቀሙ ያሉና ቀጣይ ዩሪያ የሚፈልጉ አሉ። እነሱን አሁን እነዚህ ምናልባት ያለፋቸውም ከሆኑ ከዚህ በኋላ ዩሪያው እንዲጠቀሙ የማድረግ ስራ ይሰራል። ከሚቀርኛ የምንለው የለመደው መሬት ከሚቀር በተቻለ መጠን የመጣውን ከላይም ቢሆን ዘርተው ትሪት አድርገው በሱ ብቻ ሳይሆን ሌሎች ግብአቶችን ጨምረው ማዳበሪያ ብቻ ሳይሆን ሌሎች ግብአቶችን ጨምሮ ምርታማነትን ቢያመጡ ነው። በቀጣይ ዓመት መሰል ችግር እንዳይከሰት ከ8.2 ሚሊዮን ኩንታል በላይ የዳፕና የዩሪያ የአፈር ማዳበሪያ እንዲቀርብ ከባለፈው ዓመት በቀደምና በበለጠ መጠን ለግብርና ሚኒስቴር መላኩን የአማራ ክልል ግብርና ቢሮ መረጃ ያመለክታል።